ኩራና ክብራት በባላገሩ ቴሌቪዥን የሚቀርብላችሁ የአንድሮሜዳ ቴሌቪዥን መርሃ ግብራችን ጀመረ። ባለፈው ሳምንት እኔና ዶክተር ኬትነት ፈለቀ ስለ ቤርሙዳ ትራያንግል ምርጥ ነገር ይዘንላችሁ ቀርበን ነበር። ተከታዩን ክፍል አሁን ይዘንላችሁ ቀርበናል። አብራችሁን ቆዩ። ቤርሙዳ ሲነሳ ሌላው የሚነሳው አስገራሚ ነገር የጥንቱ አትላንቲክ ድብቅ ስልጣኔን በና ቤርሙዳ ያላቸው ትስስር ነው። ማለት ስለላይ ወነገር ብንል በጣም አጓጊ ነገር ነው ለተመልካቾቻችን ልናቀርብላቸው የምንችለው። አትላንቲስም ተነስተታለች። ቤርሙዳን ስናነሳ አትላንቲስ መነሳቷ ደግሞ በጣም አስገራሚ ነገር ነው። አትላንቲስን ስናነሳ ደግሞ ኢትዮጵያ መነሳቷ ደግሞ ግድ ሊሆን ነው። የግድ ነው የሚያዝ ነገር ስላለው ስለዚህ ከቤርሙዳ ጋር ያለንን ትስስር ብናቀርብላችሁ ምን ይመስላል? ጥሩ መልካም። እንግዲህ አትላንቲስ በዚሁ አትላንቲክ ውቅያኖስ ላይ አሁን ካለው በራቀ ሁኔታ እጅግ የሰለጠኑ ሰዎች ይኖሩባት የነበረች ምስጢራዊ ደሴት እንደነበረች በኋላም በደረሰባት ከፍተኛ የተፈጥሮ አደጋ እንደሰጠመች ብዙ የተባለለት ጉዳይ ነው። ስክሪኑ ላይ የሚታየው ነው። እንግዲህ ታዲያ እዚህ ሐሳብ አላማጆች ይህ ስልጣኔ እስካሁን ውቅያኖስ ውስጥ ተደብቆ አለ ነው የሚሉት እና ለተለያየ ምክንያት በተለይ ለሚሰወሩ አውሮፕላኖችና መርከቦች ምክንያት እንደሆነ ያብራራሉ። ምንድነው ያስልጣኔ? ከዚሁ ጋር በተያያዘም ሲያብራሩ ትልቅና በአትላንቲክ ስልጣኔ ጊዜ የነበረ በጣም ከፍተኛ ጉልበት ያለው ክሪስታል የሚባለው ማዕድን አይነት ከቤርሙዳ ባህር ወለል ጥልቀት ውስጥ አለ። ይህ ክሪስታል ደመና በሌለበት ፀሐያማ ቀን የፀሐይ ብርሃን ሲያገኘው ኃይሉን ያገኛል። ከውስጥም የሚወጣው ጨረርም በኤሌክትሪክ የሚሰሩ መሳሪያዎችን ከማወቁም በተጨማሪ ቤርሙዳ ላይ ለሚከሰቱ የመሰወር አደጋዎች ምክንያት ነው ይላሉ እንግዲህ ተመራማሪዎች በሳይንሱ። የአትላንቲስን ስልጣኔ ካነሳን ቅድም እንደጠቀስኩት ታላቁ ሀገራችን ኢትዮጵያን ማንሳታችን ማይቀር ጉዳይ ነው። ምክንያቱም አትላንቲስና ኢትዮጵያ የተሳሰረ ምስጢር አላቸው። ይህም በጣም አስገራሚ ነው። ይፋ እናድርገው እንዴ? የግድ ነው። ግድ የለም፣ ሌላ ጊዜ እናቅረቡ ሳሁን ይሻላቸዋል። ክቡራን ተመልካቾቻችን አስገራሚ ነገር ልነግራችሁ ነው። ተዘጋጁ፣ ማስታወሻችሁን ያዙ። በተለይ ደግሞ ቅድም የቤርሙዳ ትራያንግል አካባቢ ስላለው ስለ መሰወር ጉዳይ እዛ ውስጥ ያለው ከፍተኛ የከበረ ማዕድን እስካሁን ያጥበብ ስላለ ይሰውራቸዋል የሚል ነው እና አትላንቲስ ምንድናት? የት ነበረች? ፕሌቶ ስላነሳው ጉዳይ የሆነ ነገር ብንላቸው መልካም ነው። እስቲ አንዳንድ ነገር ንገራቸው። በድንቃ ድንቅ ነገሮች የተመላች የዲስክ ቅርጽን ይዛ ከውቅያኖስ በላይ የምትገኝ በተራሮች ከፍታዎች ወደ ላይ የተመዘዘች አስደናቂ ስልጣኔ የነበራት ስለምትባለው አትላንቲክ ብዙ ተነግሯል። በተለይ ከጻፊያኑ እነ ፕሌቶ፣ እነ ዶንሊ፣ ኮሊን ዊልሰን፣ ጆርጅ ማክ ደ ሊንች ወደ ተርፈ መጥቀስ ይቻላል። በጣም ይገርማል። እነዚህን ድርሰቶች በተወሰነ መልኩ ለማየት ሞክር ያለው እኔ በጣም ነው የሚያስደስተኝ አትላንቲስ እንዴት እንደገለጿት። በተለይ ፕሌቶ በዝርዝር የገለጸውን አንድሮሜዳ ቁጥር 2 ላይ ተመልካቾቻችን መጽሐፋችን ላይ ማንበብ እንደሚችሉ ከወዲሁ ልናሳስባቸው እንችላለን እና በተለይ የአትላንቲስ መስራቾች የኢትዮጵያ ስልጣኔ የጀመሩና ታላቅ የባህር ኃይል የነበራቸው ብዙ ተብሎለታል። በተለይ 350 ዓመት ከክርስቶስ ልደት በፊት የነበረው አፍላጦን ወይም ፕሌቶ ስለ አትላንቲስ በጻፈው በጻፈው ጽሁፍ በተለይ ለዚህ ጉዳይ ሰፊ ነገር መነሳሳትን የፈጠረ ይመስለኛል። ዶክተር ስለ ፕሌቶ የምትለው ነገር አለ? ጥሩ። ምናልባት ከዚህ በመነሳት ብዙ በሆኑ የሬኔሳንስ ጻፊያን የፕሌቶ አትላንቲስ ወይም ሰላማዊቷ ኢትዮጵያ ፒስፉል ኢትዮጵያ ናት ብለዋል። ለምሳሌ ያህል ፍራንሲስ ቤከን ኒው አትላንቲስ ብሎ የጻፈውን እና እነ ቶማስ ሙር በ1516 ላይ ኢትዮጵያ ብሎ የጻፈውን መጽሐፍ ማንበብ ይቻላል። በጽሁፋቸው ላይ ፕሌቶ አትላንቲስ ያላት ኢትዮጵያ ስትሆን በምጣኔ ሀብት፣ በአስተዳደር፣ በፍትህ፣ በእኩልነት ፍጨት የነበረባት መልካም ሀገር መሆኗን ገልጸዋል። በጽርህ ኢዩቶፕስ ማለት መልካም ቦታ ማለት እንደሆነም ያው ይታወቃል። በጣም የሚገርም ጉዳይ ነው። እንግዲህ አትላንቲስን ሲያነሱ ያቺ ፍትርት የሰፈነባት መልካም አስተዳደር ያላት ሀገር ዩቶፒያ፣ ፒስፉል ኢትዮጵያ፣ ሰላማዊ ዩቶፒያ ብለው ነው የጠቀሱት እነ ቶማስ ሙር አይ ቲንክ ዶክተር መስከረም ለቺሳ ኢትዮጵያ ብላ ቶማስ ሙርን መጽሐፍ እንደተረጎመች አስታውሳለሁ። እንግዲህ ልብ ብለን ስናስተውለው አትላንቲስን የሬኔሳንስ ጸሐፍት ኢትዮጵያ መልካም ያማረ ቦታ የሚሏት ሀገር ስያሜ ኢትዮጵያ ከሚለው ጋራ ራሱ በቃላት ደረጃ በእጅጉ የተቀራረበ መሆኑን ማንም ሰው በቀላሉ የሚያውቀው ይመስለኛል።
ሰፋ አርገን ካየነው ደግሞ መልካ ምድሩ አየሯ በጣም ተስማሚ ሆነች ሀገር ላይ ነው ያለነው። በአጠራር ራሱ ይወለ የነ ቶማስ ሞል ዩቶፒያ ነው ያሉት፣ ዩቶፖስ መልካም ነው ያሉት። ጦብያ እንላለን እንዴ? ኢትዮጵያን እኮ ጦብያ እንላለን እኛ ራሱ። ጦብ ቃሉ የግዕዝ ቃል ነው። ብዙዎች ሰዎች እንትን አይሉትም እንጂ ቃሉ የግዕዝ ቃል ነው። ጦበ ይሉታል ኪዳን ወልድ ክፍሌ እና አስጌጥ አሳመረ ማለት ነው። ለምሳሌ ወሬ እግዚአብሔር ከመሰናይ፣ እግዚአብሔር ሰናይ እንደሆነ አየ የሚለውን አንዳንዶች ሲጽፉ ወሬ እግዚአብሔር ከመጦብ፣ እግዚአብሔር ጦብ እንደሆነ አየ ማለት ከመጦብ ከመሰናይ ማለት መልካም እንደሆነ አየ የሚል ፍቺ ነው የሰጡት። እና ኢትዮጵያ ማለት ጦብያ ማለት ነው። ጦብያ ማለት ደግሞ በግዕዝ ቋንቋ መልካም ሀገር ማለት ነው። እና የሂብሩም እንደዛው ነው። እስቲ በተመሳሳይ መልኩ ጦቢያ ጦቢት የሚለው የዕብራይስጡ ስም ትርጉሙ ሰናይ መልካም ማለት እንደሆነ ይታወቃል። ግሪኮች ቶፖስ ኢትዮጵያን ጦብ፣ እስራኤሎችም በዕብራይስጥ ቋንቋቸው ቶቪያ ጦቢያ ይላሉ። የሁሉም ትርጉም አንድ ነው፣ መልካም ማለት ነው። የሚገርም እኮ ነው። ይህን ራሱ በጣም በቋንቋ ስንተነትን የምናውቀው እውነት ነው። እና ብዙዎች እንግዲህ አትላንቲስ የት ነበረች የሚለውን ጥያቄ ሲያወጡ ሲያወርዱ ነበረ። ብዙዎችም የራሳቸውን የሆነ ምልከታ ጽፈዋል። በተለይ ጃክሰን በጣም ወደው ጸሐፊ ነው። አሁን ያለው ካርታ በአትላንቲክ ውቅያኖስ መካከል ላይ የአህጉራዊ ቅርጾች ያሏት አንዲት ደሴት እንደነበረች ሳይንሳዊ ማስረጃ አቅርበዋል። ስክሪኑ ላይም እንደሚታየው እንግዲህ በርካታ አጥኚዎች ደግሞ የአትላንቲስ ጉዳይ በሌሎች ዓለም ክፍሎች በተለይ በማዕከላዊ አሜሪካ ብሎ ያሉ አሉ፣ አፍሪካ ውስጥ እንዳለች የተናገሩ አሉ። እስቲ የሚጨምርላቸዋለ። ይኸውም እንግዲህ ካውንት ዴፕሮሮክ የጠፋባቸው ጥንት የአትላንቲክ ዛሬ የሰሐራ በረሃ የሚባለውን አካባቢ ሸፍ እንደነበረ ያሳያል ብሎ ምልከታውን ያስቀምጣል። ዳግመኛም ኪርሽማየር በደቡብ አፍሪካ ሲል ሊዮ ሮቢኒየስ ደግሞ በምዕራብ አፍሪካ ብሎ ያስቀምጣል። እንግዲህ የራሳቸው እይታ ነው። የሚደንቅ ነው። ብዙ ነገር ተብሏል ማለት ነው። በጀምስ ብራምዌል የጠፋቸው አትላንቲስ ሎስት አትላንቲስ፣ የቤርሙዳ ምስጢር በውስጧን የቋጠረችው አትላንቲስ የት አካባቢ ናት ብሎ የጻፈውን ስንዳስስ በተለይ ጋኔትን ጠቅሶ ጀርመናዊ አንትሮፖሎጂስት ፍሮቢኒየስ ስልጣኔዋ በተለይ ከኤትረስካናውያንና ከአሶራውያን ጋር በሚያዛምደው በናይጄሪያ ውስጥ እንደነበረች ያመለክታል ብለዋል። እንግዲህ የምሁራኑ እይታ የተለያየ ነው። በናይጄሪያ ውስጥ በኒጀር ወንዝና በአትላንቲክ ውቅያኖስ መካከል በምትገኝ በጆሩባ ብላንድ የአብያተ መንግስታት ፍርስራሾች ቀይ ሸክላ ላይ የተሰሩ እቃዎች ስብርባሪዎች፣ እንዲሁም ውብ የሆነ ሀውልትን ዶክተር ፍሮቢንስ ያገኘ ሲሆን ከረጅም ዓመታት በፊት ስለነበረችው ጥንታዊት የነገስታት ከተማ እንዲሁ በወርቅ ግድግዳ ስለተሰራው ቤተ መንግስት በኋላም በማዕበል እንደሰጠመች የሚነገሩትንም የጆሩባንድ አፈ ታሪኮችን ሰምቷል ይላል። እንግዲህ በሱ በጽሁፉ ሚደንቅ ነው። እንግዲህ ጀርመናዊ ምሁር ኤውገን ጆርጅን በአትላንቲስ ጉዳይ ድንቅና ትጉ ተመራማሪ ነው። በተለይ ዘ አድቬንቸር ኦፍ ሂውማን ካይንድ የሚል ድንቅ ጽሁፉ ላይ እኔ ብዙዎቹን መጽሐፍ ተሰብስቤ ያለው ይገርመኝ ነበረ። ከአትላንቲስ መጥፋት በኋላ የጀመረው አዲሱ ዘመን መላው በመጀመሪያው የጥቁር ዘርን በሚወክሉት ኢትዮጵያውያን የበላይነት የተዋጀ ነበረ። በአፍሪካ ኦሲያ ውስጥ ገናና ነበሩ፣ እንደውም በደቡብ አውሮፓ በኩል ዘልቀው የገቡ ነበሩ በማለት እኛንም ጠቀስ ያደርገናል። ይህ ሰው እንደ ጆርጅ ማክ ደ ሊንች ጥናት ከሆነ ታላቅ ሚስጥራዊ ስልጣኔ የነበራት አትላንቲስ ኢትዮጵያ ግዛት ነበረች። ለዚህም ኢትዮጵያ ኢዝ አትላንቲስ፣ ኢትዮጵያ አትላንቲስ ናት በሚል ርዕስ 238 ገጾች ያሉት ብዙ ማስረጃዎችን የያዘ መጽሐፍ የጻፈ ሲሆን አንባቢያን መጽሐፉን ፈልጋችሁ እንድታነቡ በዚሁ እናሳስባለን። ለተመልካቾቻችን በዚህ ጥናታዊ ጽሁፍ ከተጠቀሱት ብዙ ማስረጃዎች ውስጥ ለማሳያ 11 ማስረጃዎችን ብቻ ባጭሩ ብናቀርብ ጥሩ ይመስለኛል። የሚደንቅ ነው። እንግዲህ እኛ በተኛንበት ባንቀላፋንበት ሰዓት ሌሎች ጸሐፊዎች አትላንቲስ ኢትዮጵያ ናት ብለው ማስረጃ ሲጽፉ ከ200 ገጽ በላይ ነው። የሚገርም ይህ መጽሐፍ ለማግኘት በጣም ፈልጌ ነበረ፣ አላገኘሁትም። በኋላ ግን በዚህ የምናመሰግናት ዶክተር ምስጉን ናት እና እሷ ከደራሲው ጋር በመነጋገር ሙሉ መጽሐፍ ነው ያስላከችልንና በጣም የሚገርም ነው። እንግዲህ ካነበብናቸው ውስጥ 11ዱን ብቻ እናውጣ ብዙ እንዳይሆንባቸው፣ እዚሁም ስለማይበቃን የቀረውን አንባቢዎች ሙሉ መጽሐፍ ያነቡት 200 ምናምን ገጽ ነው እና የሚደንቅ ነው። አሁን እኛ አትላንቲስ ኢትዮጵያ ነበረች ሲባል ድንግጥ እንላለን፣ ሌሎቹ ግን በማስረጃ ይሞግታሉ። የሚገርም እውነት ነው። እንግዲህ አንደኛው ያቀረበው ሀሳብ ከአትላንቲስ እንደተገኙ በምናገርላቸው ሰዎች ዘንድ እዛ በብዛት በሚገኘው ሬሳን የማድረቅ ልማዴ ነበረ ሲሆን ይላል እና
አትላንቲስ ህልውና እንዲሁም በነፍስና በአካል ህያውነት በማመን ሬሳ ያደርቁ የነበሩ ሃይማኖተኛ ሰዎች በአትላንቲስ ይኖሩ እንደነበረ ተጨባጭ ማስረጃ ነው ብሎ ይሄ ተመራማሪ ጽፏል። እና ሬሳን የማድረቅ ልማድ በአትላንቲስ እንጂ በሌላ ቦታም አልተገኘም። ኢትዮጵያውያኑ ግን ይላል ሬሳ ማድረቅ ከመጀመራቸው አስቀድሞ የቆየ ያቀባበር ስርዓት ነበራቸው ይላል። ይህ ደግሞ ኢትዮጵያ አትላንቲስ ናት የሚል አንድምታ አለው ብሎ ከአትላንቲስ ህዝቦችን ከኢትዮጵያውያኑ ጋራ አነጻጽሮ ያስቀመጠበት አስገራሚ ነገር ነው። ሁለተኛው ምንድነው? ሁለተኛው በሌላ በኩል ደግሞ ይቺ አትላንቲስ ምድር የሚሮዎች መኖሪያ የነበረች እንደሆነች እና የመጀመሪያዎቹ የዓለም ህዝቦች የሚሮ ሰዎች ሲሆኑ እነዚህም ቀደምት የዓለም ህዝቦች ኢትዮጵያ ያን ናቸው። ስለሆነም የኢትዮጵያ ምድር የሚሮዎች መኖሪያ ነበረች። ይህም ደግሞ በሌላ መልኩ ኢትዮጵያ አትላንቲስ እንደሆነች መሰይ ነው ይላል። እንግዲህ ጽሁፉ የሚገርም ነው። በተለይ ጥናት ለህፃናት ነው የሚጠቅመው ብዬ አስባለሁ። እኛ ዝም ብለን በተራ ነገር እየተጨቃጨቅን ስለሆነ ለወደፊቷ ኢትዮጵያ ግን ምን ያህል አይምሯቸውን ሊያሰፋ እንደሚችል ሙሉ እምነት አለኝ። ሶስተኛው የተመራማሪው ጥናት የጥንቱ ዓለም በተለይ የሚያመልኳቸው የነበሩ ምስሎች ላይ የተደረገ ጥናት የሚያመላክተው አንድ ነገር አለና መነሻው ከኢትዮጵያ እንደሆነ ነው ይላል። ምክንያቱም በአፈ ታሪክ የምትገለጸው አትላንቲስ ነገስታት ጥቁሮች ነበሩ እና ከገናንነታቸው የተነሳ በግሪኮች ሁሉ እንደ አማልክት ይታዩና ይመለኩ ነበር ይላል። ብዙ ግሪካውያን ኢትዮጵያውያን የሰውም ሆነ የስልጣኔ መገኛ ናቸው ብለው ያምኑ ነበረ። በመሆኑም የጥንቶቹ የኢትዮጵያ ነገስታት ከገናንነታቸው የተነሳ እንታይ ግሪኮች እና በሮማዎች እንደዚሁ እንደ አማልክቶቻቸው ጣዖታቸው ይታዩ ነበር። የሚገርም ነገር ነው። ከተጽዕኖ ፈጣሪነታቸው የተነሳ ይመስለኛል አጥኛ ድሩሱላ እንደጻፈችው በጥንት የነበሩት የኢትዮጵያ ነገስታት ጭምር ግሪኮች ጭምር ድረስ ሄደው እንደተመለኩ ይጽፋልና በተለይ ሄራን ሉዲዊግ ደግሞ የጻፈው ጥንታዊ ግሪኮች የጣሊያንና የሲሲሊ ደሴቶችን ከማወቃቸው ስለነሱም ሳይጽፉ ሩቅ ያለችውን ኢትዮጵያ በግጥሞቻቸው ያወድሱ ነበር የሚል አንድ ጽሑፍ በጣም የሚገርመኝ ጽሑፍ አንብቤያለሁ። እሺ፣ ስለዚህ እነዚህ ሰው ሲሆኑ ከገናንነታቸው የተነሳ በሌሎች እንደ አማልክት የታዩት በአፈ ታሪክ ከምትገለጸው የአትላንቲስ መሪዎች የኢትዮጵያን ነገስታትና ንግስታት ነበሩ ማለት ነው። በዚህም የተነሳ እንግዲህ ሳይንቲስት ኢትዮጵያን የሚል ድምጽ ደምዳሜ ላይ ደርሷል። ምራ ግብራችን አላለቀም። ካፍታ ቆይታ በኋላ ተመልሰን መጣለን። አብራችሁን ቆዩ። ስለዚህ እነዚህ ሰው ሲሆኑ ከገናንነታቸው የተነሳ በሌሎች እንደ አማልክት የታዩት በአፈ ታሪክ የምትገለጸው የአትላንቲስ መሪዎች ኢትዮጵያን ነገስታትና ንግስታት ነበሩ ማለት ነው። ከዚህም የተነሳ አትላንቲስ ኢትዮጵያ ናት ከሚል ድምዳሜ ተደርሷል ማለት ነው። አስገራሚ ነው። በብዛት እንደምታየው ለምሳሌ ግብጽ ሐውልቶች ላይ የተገኙ ሐውልቶች ስታያቸው አፍንጫቸውን ተመልከት፣ ብዙዎቹ ተቆራርሰዋል። እና አይ ቲንክ ቅኝ ገዢዎች ሲገቡ ጥቁር መልክ ስላላቸው ጥቁሮች እንዲህ አይነት ሲቪላይዜሽን እንዴት ሊኖራቸው ይችላል ብሎ አፍንጫቸውን ቆራርጠዋል የሚል አንድ ጥናታዊ ጽሑፍ አንብቤያለሁ። እንግዲህ በመቀጠል ከዚህ በተገናኘ አፍሪካውያን ምን ያህል ተጽዕኖ ፈጣሪዎች እንደነበሩ በግሪካውያን በሮማውያን ጭምር እስከ መመለክ ደርሰዋል። እንግዲህ መመለኩ ተገቢ ነው ባይሆንም ግን ምን ያህል ገናንነታቸውን የሚያሳይ ነው የሚል እሳቤ ነው በተመራማሪዎቹ የተገለጠው። እና በተለይ የግሪክ ፍልስፍና የሚባለው ከኢትዮጵያውያን ወይም ፍልስፍና የተሰረቀ መሆኑን ለመመርመር ከተፈለገ ይላል፣ የእሱን ጥናት ነው የምናቀርበው። ክቡራን ተመልካቾቻችን በተለይ የፕሮፌሰር ጆርጂ ኤም ጀምስ የተጻፈውን ስቶለን ሌገሲ የተሰረቀ ቅርስ ወይም ውርስን ብለው እጅግ መጽሐፍ ብታነቡት ስለ አትላንቲስ ኢትዮጵያውያን ትረዱበታላችሁ የሚል አንድ ሀሳብ ያቀረበው ደግሞ በጣም አስገራሚ ነገር ነው። አራተኛውና እንደ ፕሌቶና በተለይ ግሪክ ታሪክ ፖሴዶን የታወቀ ነው የአትላንቲስ የመጀመሪያው ንጉስ ነው። በመንግስት አስተዳደር ውስጥ የውቅያኖስና የደሴቶቹን የማስተዳደር እጣ ደረሰው ይላል። ለዚህም በወንዞች ላይ እንቅስቃሴ ዘርፍ በተለይ ባህር ውስጥ ባለው ሀብት፣ በነጋዴዎች ላይ ንጉስ ነበረ ብሎ ይገልጻል። ምልክቱ ደግሞ ፈረስ ነው ይላል እና ፈረስን ለማልመድ ለመጠቀም የመጀመሪያው ነበር ብሎ ነው ይሄ ተመራማሪ ኢትዮጵያ ኢዝ አትላንቲስ በሚል መጽሐፉ ላይ ገለጠው። እና ስለዚህ የሚያስተዳድራቸው ህዝቦች ያለማመዱት የመጀመሪያ እንስሳ
ፈረስ ነበር ይላል። ይም ፕሌቶ በአትላንቲስ ለፈረስ ከፍተኛ ዋጋ ይሰጥ እንደነበረ ስለታጠቢያውና ውድድር ከተደረገ ጋር የሚስማማ ነው። ምናልባት ይህ ደግሞ ፈረስን ያለመዱትና ለመጀመሪያ ጊዜ የገሩ ኢትዮጵያውያን እንደሆኑ ያሳያል። ባለው የታሪክ አመጣጥ ፈረስን ለማልመድ አትላንታውያን የመጀመሪያዎቹ ከሆኑ እነዚህ ኢትዮጵያውያን እንጂ ሌላ አትላንታውያን ሊሆኑ አይችሉም። ስለዚህ ኢትዮጵያውያን አትላንታውያን ወይም አትላንቲስ ህዝቦች ናቸው። ይህም በመሆኑም ኢትዮጵያ አትላንቲስ ናት እንላለን ብሎ ይጽፋል። ይላል እንግዲህ አንስት ጨምርላቸው። እሺ እንደ አምስተኛም በዜና መዋዕል ውስጥ እነዚህ ኢትዮጵያውያን የጦር ሰረገላዎች እንደነበሯቸው ተመዝግቧል። ሁለተኛ ዜና መዋዕል 19 ላይ ማለት ነው። በውስጧም ከለዳውያን አብዛኞቹ መንገዶች በመኳንንትና ልዑላን ሰረገላዎች ተጠለቅልቀው ነበር። ከለዳውያን በፈረስ የሚጎተቱ ተሽከርካሪዎችን ይዘው መጥተው ነበር የሚል ደግሞ እንዲሁ ጽፏል። የሚገርም ነው እንግዲህ የኢትዮጵያ ህዝቦች በሰረገላዎች ሆነው ጦርነቶችና ውጊያዎችን ያከናውኑ ነበር ይላል። በተለይ የፈረሶቹን ፍጥነት በጣም ፈጣኖች እንደነበሩ ይጽፋል። እና የአትላንቲስ ሰዎችም ደግሞ በዛ ላይ ከፍተኛ ውድድር ያደርጉ ነበረ። በተለይ ፖሴዶን በጦር ሰረገላ ላይ እንደቆመ የሚያሳይ ምልክትም ታይቷል ይላል። ስለዚህ እነዚህ ተሽከርካሪዎችና ፈረሶች ሰረገላዎች የነበሩት ኢትዮጵያ ላይ ነበሩ። ስለዚህ አትላንቲስ ኢትዮጵያ ናት፣ በኋላ ወደ እንግሊዞች ተዋውቋል የሚል ሀሳብ ነው። እንግዲህ ተመልካቾቻችን ደስ ያላችሁን ውሰዱ። ሌላኛው እንደ ስድስተኛ ነጥብ ልንወስድ እንችላለን። ለግብጽ ልጆች ስለ መዳብ እውቀት፣ ስለ ነሐስ፣ ስለ አዝርዕት፣ ስለ እንስሳትም፣ ስለ በሬዎች፣ በጎች፣ ፍየሎች እንዲሁም የጡብ አሰራን ያስተዋወቁ ኢትዮጵያውያን ናቸው። የአትላንቲስ ሰዎች በደረሱበት ቦታ ሁሉ የነሐስ ጥበብ የተዳረሰ ሲሆን ከአትላንቲስ ሰዎች በቀር በየትኛውም ቦታ ነሐስን ያለማና የተጠቀመ ሀገር ህዝብ እንዳልነበረ ፕሌቶ መናገሩን ዶንሊ በገጽ 248 ላይ አስነብቧል። ስለዚህ የነሐስ ጥበብ ወይም ጥቅም ለግብጽ ያስተዋወቁት ኢትዮጵያውያንና አትላንቲስን ነጥሎ መናገር ፈጽሞ የማይሆን ነው። የግብጾች የነሐስ እውቀት የተገኘው እንግዲህ ከዚህ አይነት ምንጭ ነው። በዚህ ሳቢያ ኢትዮጵያ አትላንቲስ ናት የሚለው ሀሳብ ሚዛን ይደፋብኛል ብሎ ይህ የባህር ማዶ ጸሐፊ ጽፏል። እንደ ሰባተኛ ነጥብ ምናልባት የሚከተለውን ጥያቄ ቢያነሱና ራስዎትን ቢጠይቁ አግባብነት ያለው ነው። ኢትዮጵያ በአፍሪካ ሰሜን ምስራቅ አካባቢ ስትገኝ እንዴት በሰሜን ምዕራብ አካባቢ ልትገኝ ነበር ከተባለች ከአትላንቲስ ጋር ግንኙነት ኖሯት ወይስ አንድ የተወሰነ ነገር አለ? በእርግጥ መልሱ ቀላል ነው። ኢትዮጵያ ከምዕራብ ወደ ምስራቅ አፍሪካ የተወሰደችው እውነታ አሳያለሁ የሚል እንትን አለው። አንድ መስመር እንደ ማስመር ነው ብሎም ይወስደዋል። በቃ እንደዚህ አንድ መስመር ካሰመሩ ይገባቸዋል የሚል ሀሳብ አለው። ይህም በተመለከተ ተጨማሪ መረጃ ለማግኘት ሪድል ቢሃይንድ ኢትዮጵያስ ትሩ ጂኦሎኬሽን የሚለውን መጽሐፍ አንብቡልኝ ብሎ ይሄ ታላቅ ጸሐፊ በተለይ ከኢትዮጵያ ትክክለኛ መገኛ በስተጀርባ ያለው እንቆቅልሽን አንቡ ብሎ ኢትዮጵያውያንን ይጠቁማል። ሌላው የሚነሳው አትላንቲስ የተባለችው ምድር ከጥንታዊቷ ኢትዮጵያ የተገናኘች መሆኗ በአብዛኛው አሳማኝ ነው ይላል። በተለይ የግሪኮ ፈላስፋ ፕሮክለስ በአንድ ወቅት የነበረች ስለመሆኗ ማስረጃ እንደሚያቀርብም አትቷል። ለዚህም በማርስሌስ የተጻፈውን የኢትዮጵያ ታሪክ እንደ ሁነኛ መረጃ ይጠቅሳል። በአትላንቲስ የህልውና ጉዳይ ላይ ባደረገው አሰሳ መረጃ ፍለጋም ፕሮክለስ አትላንቲስ የኢትዮጵያ አካል ወይም ክፍል እንደነበረች በግልጽ ግንዛቤውን ወይም ድምዳሜውን አስቀምጧል። ቀጥል ብስተሲ አንዳንድ መረጃ ምናልባት እንደ ዘጠነኛ ሀሳብ እናነሳው እንችላለን። የአማካይ ተራው ሰው ወይም አቨሬጅ ሃይፐርሰን አእምሮ ሰው ተብሎ በተደጋጋሚ የተሰራው የሀሰት ስራ ተዘብስፎ እንዲታጠብና በማድረቂያ ማሽን እንደተደረቀ ለዚህ ተራ አእምሮ ኢትዮጵያና አትላንቲስ ግንኙነት በስተጀርባ ያለውን እውነት ለማወቅ በጣም አስቸጋሪ ስራ ሊሆን ይችላል። ይህ በጣም ከተጠበቁ ሚስጥሮች አንዱ ነው በማለት ይገልጸዋል። ይህ እንግዲህ ምናልባት ብዙ ነገሮችን ይዞ ሊሆን ይችላል እና ምናልባት እዚህ ላይ እንግዲህ ምንም ሊያስፈልገው ይችላል። ምንድን ነው እንግዲህ የደራሲው ሀሳብ አፍሪካዎች ስለ ራሳቸው እንዳያውቁ ተደርገዋል ነው። የተሳሳተ ታሪኮች ተዛብተው ስለተነገሯቸው ወይም ትክክለኛው መረጃ ከአፍሪካ ይጓዝና እዛ ኢንተርፕሬት ተደርጎ ወደዚህ ሲላክ ብዙዎቹ ደግሞ ከኦሪጂናል ሶርስ ከመጠቀም ይልቅ ከዛ ተዛፍቶ የተጻፈውን ስለሚጠቀሙ የሐሰት እንትኖችን ወስደዋል እንጂ ይሄ ትክክለኛ የአፍሪካ ኢትዮጵያ ስልጣኔ ነው ብሎ የጻፈ ጸሐፊ ነው። እና ሌላው ከጊዮን አንጻር ወይም ከአባይ ወንዝ አንጻር በዘፍጥረት 213 ላይ የሁለተኛው ወንዝ ስም ጊዮን ነው፣ እሱም የኢትዮጵያ ምድር ይከባል የሚለውን
ጥቅስ ያነሳና እንግዲህ ስለ አትላንቲስ ውበት ፕሌቶ ሲናገር እንግዲህ ሀገሪቱ ታላቁ ሸለቆ መላ ምድሪቱን ይከባል፣ ምንጮችም ከተራራዎች በውስጧ ሲፈሱ አራቱ የገነት ወንዞች በክበብ ውስጥ ማየት እንችላለን የሚል እሳቤ ነው የጻፈው። ይሄ ደግሞ የገነት አርማ ጭምር ብሎ ይገልጻልና ይሄ ራሱ አንዱ ምክንያት ነው። ሌላው ሚነሱ 11ኛ አትላንቲስ ስልጣኔ አትላንቲክ ውቅያኖስን ማየት እንችላለን ነው የሚለው። አትላንቲክ ውቅያኖስ ድሮ የኢትዮጵያ ውቅያኖስ ተብላ ትጠራ እንደነበረ ነው የሚጽፈው። ተመልካቾቻችን እንግዲህ ካርታውን በስክሪኑ ላይ ይታያልና በአትላንቲክ ስልጣኔ ጊዜ ከፍተኛ ጉልበት ያለው ክሪስታል የሚባለው የማዕድን አይነት ከቤርሙዳ ባህር ወለል ጥልቀት ውስጥ እንዳለና ከውስጡም የሚወጣው ጨረር በኤሌክትሪክ የሚሰሩ መሳሪያዎችን ያውካል፣ በተጨማሪም ቤርሙዳ ላይ ለሚከሰቱት መሰወር ምክንያት ይሆናል የሚለውን የተመራማሪዎቹን እይታ አይተን ኢትዮጵያ ከአትላንቲስ ደሴት ጋር የሚያገናኛትን አስደናቂ ነገር ዳሰናል። በመጨረሻም ግን ዶክተር የቤርሙዳን እስካሁን ሁሉም ሰው በሚያስማማ መረጃው ተገኝቶ ፋይሉ እስካሁን ስላልተዘጋ ሰዎች በተቻላቸው አቅም የራሳቸው ምርምር ጨምረው የራሳቸውን ሐሳብ አጎልብተው እንዲቀርቡ ሁሌም ምክራችንን በማቅረብ የቤርሙዳ ትሪያንግልን ጉዳይ በዚህ እንቋጫለን።